አላቸውም። ጉዳዩ በኢትዮጵያ አሳሳቢ ሆኗል። ጥናታዊ ጽሑፎች እንደሚያመለክቱት ከሆነ እጅግ ከባድ ነገር ሆኗል። ብዙዎችን ህጻናት እየፈተነም ይገኛል። ስለ ኤዲኤችዲ ምን ያህሎቻችን ምን እናውቃለን? በተለይ እናቶች ይመራ ግብር አይለፋችሁ፣ ልጆቻችሁ ቅብጥብጥና ትኩረት እንዲያጡ የሚያደርገው እክል ወላጆች ልብ ሊሉት የሚገባው ነገር ግን ትኩረት የነፈጉት አደገኛ ነገር። ልጆቻችን በዚህ በሽታ ተጠቅተው ቶሎ ካልደረስንላቸው አብዛኞቹ ተጠቂ ልጆች ሲያድጉ ሱሰኞችና አላስፈላጊ ጠባያትን ወልደው ከምንመለከታቸው ይሆናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ውድ የግዜቲው ቤተሰቦች፣ ወላጆች ልብ ሊሉት የሚገባው ልጆችን ቅብጥብጥና ትኩረት እንዲያጡ የሚያደርገው እክል ነው። በምስሉ ላይ የምትመለከቱት ዶክተር ናውድ ፍርዱ ይባላል። ገና በህፃንነቱ ከኩዮቹ በተለየ መልኩ በአንድ ቦታ ለረጅም ጊዜ የመቀመጥ ብሎም ትኩረት አድርጎ ለመቆየት ይቸገር እንደነበር ያስታውሳል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የህብረተሰብ ጤና ትምህርት ቤት ኤፒዲሞሎጂ የትምህርት ክፍል ኃላፊ ሆነው ዶክተር ናውድ በልጅነቱ በተለይም ከመጠን ያለፈ ፈጣን ልጅ እንደነበር ይናገራል። በኤሌክትሪክ ገመዶች በተሞላ የቤታችን ኮርኒስ ውስጥ ገብቼ ስዘዋወር ትዝ ይለኛል፣ የማልወጣው ዛፍ አልነበረም፣ በአጠቃላይ ውስጥ የታመቀ ጉልበት ነበረኝ ይለናል። ለመሆኑ ኤዲኤችዲ ምንድን ነው እንላለን? ልጆች ጨዋታ ይወዳሉ። መሮጥና መዝለል የማንኛውም ልጅ ባህሪ ነው። ነገር ግን በተለየ ሁኔታ ለነገሮች ትኩረት የማይሰጡ ወይንም ከተገቢው በላይ መቅበጥበጥ የሚታይባቸው አሊያም ዘወትር ለመረጋጋት የሚቸገሩ ከሆነ ወላጆች ትኩረት መስጠት ይገባቸዋል። ይህም በባለሙያዎች አቴንሽን ዲፊሲቲ ሃይፐር አክቲቪቲ ዲስኦርደር ወይንም ደግሞ ኤዲኤችዲ ተብሎ የሚጠራው የአእምሮ እድገት እክል ያለባቸው ህጻናት በአንድ ነገር ላይ ትኩረት አድርጎ ለመቆየት ከፍተኛ ችግር ይገጥማቸዋል። በዚህም ምክንያት ነገሮችን በቶሎ መርሳት፣ የጀመሩትን ነገር ለመጨረስ መቸገር፣ የተለያዩ ነገሮችን በአንድ ጊዜ ማድረግ በቸልተኝነት መሳሳት፣ እንዲሁም በአግባቡ የማዳመጥና ትዕዛዝን ተረድቶ ያለመፈጸም የኤዲኤችዲ ዋነኛ ምልክቶች ናቸው። ከዚህ በተጨማሪም ለረጅም ጊዜ ማውራት፣ ከልክ በላይ አካላዊ እንቅስቃሴዎችን ማድረግ፣ አደጋን የመፍራት መጠን ዝቅተኛ መሆን ብሎ ሰዎች ንግግራቸውን እስከሚጨርሱ ያለመጠበቅና ማቋረጥ ሌሎቹ ምልክቶችም ናቸው። ነገር ግን አንድ ሰው የኤዲኤችዲ ተጠቂ ነው ወይንስ አይደለም የሚለው በበርካታ መመዘኛዎች በሐኪሞች የሚረጋገጥም ነው። ዶክተር ናውድ ልጆች በዚህ የኤዲኤችዲ ተጠቂ እንደሆኑ ባለመረዳት ከቤተሰብ እስከ ማህበረሰብ እንደ ረባሽና አስቸጋሪ በማየት የሚደርሰው ቅጣትና ፍረጃ ልጆች ገና በለጋ እድሜያቸው ለድባቴ ብሎም ለማንነት ቀውስ እንዲዳረጉ እንደሚያደርግ የራሱን ታሪክ በማጋራት ያስረዳል። ይህ በተለይም በትምህርት ቤት ውስጥ ይብሳል የሚለው ዶክተር ናውድ አንድ ቦታ ለረጅም ሰዓታት መቀመጥን የአእምሮ ሁኔታ የማይፈቅድለት አንድ ልጅ ቀኑን ሙሉ አንድ ክፍል ውስጥ ተቀምጦ እንዲውል ማድረግ ከፍተኛ ድባቴ ውስጥ ይከተዋል ይለናል። በአሜሪካ የተሰሩ ጥናቶች እንደሚያመለክቱት 10% የአሜሪካ ህዝብ የኤዲኤችዲ ተጠቂ ሲሆን ይህም ወደ 6 ሚሊዮን ገደማ የሚሆኑ ሰዎችን የሚመለከት ነው። በዩናይትድ ኪንግደም ውስጥ ደግሞ 3.5% የሚሆኑ ህጻናት ብሎም 2% የሚሆኑ አዋቂዎች የዚሁ የአእምሮ ችግር ተጠቂዎች ናቸው። እንዴት መለየት ይቻላል ስንል ኤዲኤችዲ የፊተኛ የቀኝ አንጎል ክፍል እድገቱን ሳይጨርስ ሲቀር የሚከሰት የአእምሮ ጤና ሁኔታ ነው። ይህ አንጎል እድገት ችግር በዋነኝነት በዘር የሚሸጋገር ሲሆን ነፍሰ ጡር ሆነው ሲጋራ የሚያጨሱ እናቶች ልጆቻቸው ኤዲኤችዲ ተጠቂ ሊሆኑ እንደሚችሉ ጥናቶች ያመለክታሉ። ዶክተር ናውድም ወላጅ አባቱ ኤዲኤችዲ እንደነበራቸው ይናገራል። ነገር ግን እርሱ ሐኪም ሆኖ እና ኤዲኤችዲ እንዳለበት እስኪያውቅ ድረስ ይህንን ሳያውቁ መኖራቸውን ይናገራል። ኤዲኤችዲ ያለበትን ልጅ በቅድሚያ መለየት የሚችሉት ቤተሰቦች እንዲሁም መምህራን ናቸው ይለናል ዶክተር ናውድ። ቤተሰቦች ወይንም መምህራን ልጆች ትኩረት የሚጠይቁ ስራዎችንና የትምህርት ቤት ስራዎቻቸውን በስርዓትን የመሳሰሉ ተግባራትን ማከናወን የማይፈልጉ ከሆነ አንድ ምልክት ሊሆን ይችላል። በተጨማሪም የሚቀርብላቸው ጥያቄ እስኪያልቅ ሳይጠብቁ መልስ ለመስጠት የሚቸኩሉም ከሆነ፣ በየቀኑ ሊደረጉ የሚገቡ መደበኛ ተግባራትን የሚረሱ ከሆነ ምልክቶቹን በቅርበት መከታተል ያስፈልጋል ሲል ዶክተር ናውድ ይናገራል። ይህ ሁኔታ በብዙዎች ዘንድ ከልጆቹ አስተዳደግና አያያዝ ጋር በተገናኘ የሚከሰት
የባህሪ ችግር አድርጎ ስለሚመለከተው በቁጣና በቅጣት እንደሚስተካከልም ያምናል። ነገር ግን በተፈጥሮ የሚከሰት የአእምሮ እድገት ውስንነት ስለሚሆን በቅርበት መከታተል እንዲሁም ከባለሙያዎችና ከመምህራን ጋር መመካከር ያስፈልገዋል። ልጆቹ ጤነኛ ቢሆንም እንኳን ሁሉም ሰው ኤዲኤችዲ ምንድን ነው የሚለውን ጽንሰ ሀሳብ እንደ ስኳርና ደም ግፊት ሊያውቀው ይገባል ይለናል። ምክንያቱም ኤዲኤችዲ በርካታ ሰዎችን የሚያጋጥም ውሱንነት ስለሆነ ሲል ዶክተር ናውድ ያሳስበናል። ባለም የጤና ድርጅት መስፈርት መሰረት ልጆች የአይነቱ የአእምሮ እድገት ውሱንነት ካላቸው ለመለየት የሚያስችሉ መጠይቆች ችግሩን ለመለየት መነሻ ሊሆን እንደሚችልም ያክላል። ነገር ግን ይህንን ውሱንነት ለመለየት የሐኪም እርዳታ እንደሚያስፈልግና ልጆች የሚያሳዩትን የልጅነት ጠባይ ከኤዲኤችዲ ጋር ለመለየት ቤተሰቦች ጥረት ማድረግ አለባቸውም ይለናል። እነዚህ ልጆች ውጤታማ እንዲሆኑ ምን ማድረግ ይቻላል ስንል በመላው ዓለም ከመቶ ህጻናት ውስጥ 10 ኤዲኤችዲ የሚኖርባቸው ሲሆን አስፈላጊውን ሕክምና ካገኙ ግን እጅግ አመርቂ ውጤትና መሻሻል የሚታይበት እንደሆነ ጥናቶች ያመለክታሉ። እንዲህ አይነት ውሱንነት ባለባቸው በአዋቂዎች ዘንድም እንዲሁ በሚደረግላቸው የሕክምና መፍትሄዎች አስደናቂ ሊባል የሚችል ውጤት ይታይባቸዋል። በተለይም ቤተሰቦች ልጆች የዕለት ተዕለት ተግባራቸውን ሳይረሱ እንዲያከናውኑ ማገዝ፣ ቋሚ የሆነ የጨዋታና የጥናት ጊዜ ማስለመድ፣ እንደ ቦርሳና ትምህርት መርጃ መሳሪያዎቻቸውን የመሳሰሉ ንብረቶቻቸውን ቋሚ የሆነ ቦታ እንዲያስቀምጡ በማስለመድ ማገዝ ይችላሉ። ጥናቶች እንደሚያመለክቱ ኤዲኤችዲ ካለባቸው ልጆች መካከል ድጋፍ ካገኙ እስከ 40% የሚሆኑት መዳን የሚችሉ ሲሆን 60% የሆኑት ግን እስከ አዋቂነት እድሜያቸው ድረስ አብሯቸው ይቀጥላል። ነገር ግን የውሱንነት ጫና በአግባቡ ለመቋቋም የሚያስችሉ መንገዶችን በመከተል ለመቆጣጠርና ለውጦችን ማምጣትም ይችላሉ። ዶክተር ናውድ እንደሚለው ከስነ ልቦና ምክር ባህሪን ማሰልጠን ብሎ መሰል የሕክምና ድጋፎችን ከማግኘት ባሻገር ኤዲኤችዲ የሚሰጡ መድኃኒቶች ዋነኛ መፍትሄ ተደርገው እንደሚታዩ ያስረዳል። ነገር ግን በኢትዮጵያ ውስጥ አንዱ መድኃኒት እንደማይገኝ በመግለጽ ጉዳዩ በኢትዮጵያ አሳሳቢ ነው ይለናል። ብዙ ጊዜ ልጆች አስቸጋሪ ቅብጥብጥ ወይንም ረባሽ ናቸው ከማለት ይልቅ የአእምሮ እድገት ውሱንነት ከሆነ ማጣራት ይችላል ብሎ ማሰብ ያለመለመዱ አሳሳቢ ነው ይለናል። ኤዲኤችዲ ያለባቸው ሰዎች ለሱስ መጋለጥ፣ የሚያሽከረክሩ ከሆኑ ከመኪና አደጋ መጋለጥ፣ በትዳሩ ስለሚያጋጥሙ ችግር የገንዘብ ማባከን፣ በስራ ቦታ ላይ ስኬታማ ያለመሆን፣ ለረጅም ሰዓት ማንበብ ያለመቻል እንደሚያጋጥማቸውም ጥናቶች ያመለክታሉ። ለዚህም ነው ዶክተር ናውድ ኤዲኤችዲን ትኩረት ሰጥቶ መከታተልና መደገፍ ከግለሰብ በላይ ለማህበረሰብም ጠቃሚ ነው ይለናል። ዶክተር ናውድ በኤዲኤችዲ ላይ ጥናት እያደረገ እንደሚገኝ የሚገልጽ ሲሆን ራሱ አንጻርም ምስክርነቱን ሲሰጥ ጠቃሚ ድጋፍ በማግኘቱ አሁን የተሻለ ሁኔታ ላይ እንዳለም ያስረዳናል። ነገር ግን በርካቶች በወላጆችና በዙሪያቸው ባሉ ሰዎች ዘንድ ባለ የተሳሳተ ግንዛቤ ምክንያት እንደሱ ድጋፍ ባለማግኘታቸው በውሱንነት ጫና ውስጥ ህይወታቸውን ለመግፋት ይገደዳሉ። ስለዚህም በዋናነት ቤተሰብ፣ በልጆቹ ዙሪያ ያለው ማህበረሰብ እንዲሁም መምህራን የሚያደርጉት የቅርብ ክትትልና ድጋፍ ለውጥ ለማምጣት ወሳኝ ነው በማለት ሀሳቡን ያጠናቅቃል። በሌላ መረጃ እንደዚሁ ቅዱስ ሲኖዶስ በቅርቡ ይቅርታቸውን የተቀበለላቸው መጋቤ ብሉይ አመራ ሸብር ስለ ቅድስት ቤተ ክርስቲያን እንዲህ ብለውናል። ይጠቅመናልና እንሆ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደገና እየተማርኳት፣ እንደገና እያወቅኳት፣ እንደገና እያመንኋት፣ እንደገና እየኖርኋት ነው። ወናምን ባህቲ ቅድስት ቤተ ክርስቲያን እንተላለ ሁሉ ጉባኤ ዘሐዋርያት ሐዋርያት በሰበሰቧት ከሁሉ በላይ በሆነች አንዲት ቅድስት ቤተ ክርስቲያን እናምናለን። የኒቅያ ጉባኤ እምነት መግለጫ። በቤተ ክርስቲያን ማመንና በቤተ ክርስቲያን ውስጥ መኖር አንዱ ክርስቲያናዊ ግዴታ ነው። ከቤተ ክርስቲያን ውጭ ያለ ሰው ህይወትም ክርስቲያናዊ ተግባርም ሚና አይኖረውም። ብዙ ጊዜ የምጠቀመውንና በመጽሐፍ ቅዱስ ተጽፎ የምናገኘውን ምሳሌ ልጠቀም። ቤተ ክርስቲያን አካል ናት። አባላትም የአንድ አካል ክፍሎች ናቸው። ራሱ ክርስቶስ ነው። ሌላው አካል ከራስ ተለይቶ ህይወት አይኖረውም። ራስና አካል አንድ ህይወትን ይካፈላሉ። የህይወት ምንጭ ራስ ነውና የአካል ክፍሎች ህይወትን ተካፍለው ያን ይሆናሉ። በዚህ ህይወትም እግዚአብሔርን ያገለግላሉ። ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያሳነስን መስሏቸው ተቋም ናት እያሉ መንፈሳዊት ማህበር አባላቷን በእምነት በጥምቀትና በቁርባን አንድ የሆኑ የአካል ክፍሎች መሆናቸውን ማየት የማይችሉ ብዙ ሰዎች ቢኖሩም እኔ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስል በእምነት በጥምቀት ቁርባንና በስርዓት አምልኮት እንዲሆኑ የምእመናን አንድነት ማለት ነው። ይህች ማህበር በነገድ በቋንቋ በሀገርና በባህል ልዩነቶችም አትከፋፈልም።
ክርስቶስን በማመን በአንድ መንፈስ ከያሉበት ሁኔታ በመንፈስ ቅዱስ የተሰባሰቡ ምእመናን ማህበር ናትና ከዚህ አንጻር ሲቴ ኦርቶዶክስ ተዋሕዶ ቤተክርስቲያን ስል ታሪኳን፣ እምነቷን፣ ትውፊቷንና ስርዓተ አምልኮቷን ስለሚጋሩ ሌሎች አብያተ ክርስቲያናትም እየተናገርኩ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያንን አውቃታለሁ የሚል እምነት ነበረኝ። ከማስበው በላይ ገና ብዙ ማወቅ ያለብኝ ነገር እንዳለ እያየሁ ነው። በመስከረም 2014 ዓ.ም ከስህተት መንገዴ ለመመለስ ስወስን የሚጠት ጉዞዬ እንዴት ሊሆን እንደሚችል የጠራ እይታ አልነበረኝም። የቤተ ክርስቲያንን አሰራርና የኔንም ጥፋት ምንነት በትክክል ተረድቼ ስለነበር ይቅርታና ጥፋትን በቃልም በጽሁፍም በተግባርም የተፈጸመውን ሁሉ ማስተካከል የሚገባኝ መሆኑን በደንብ አስምሬበት እየሰራው ነበር። ለዚህ መንገዴ መቃናት ብዙ አባቶች አብረው ይመክረዋል። ብዙ ወንድሞቼና መምህራን በመምከርና በመርዳት አጽናንተውኛል። በተለይ ደግሞ ሊቃውንት ጉባኤ በእውቀት ብቻ ሳይሆን በፍቅርና በስነ ልቦና ድጋፍም አድርገውልኛል። ቅዱስ ሲኖዶስ የመደበልኝ 3 ብፁዓን አባቶቼ በትጋት ተከታትለው መክረውና አርመው ጉዞዬን ቀና አድርገዋል። ካሁን በፊት ቤተ ክርስቲያን ለማስወጣት እንጂ ለመቀበል በሯን አልከፈተችም የሚል ክስ ነበረኝ። ቤተ ክርስቲያን በእውነትም ለሚመለሱ ልጆቿ በሯን እንዳልዘጋችን ያውቅ ነበር። የተመለሱና በቅዱስ ሲኖዶስ ይቅርታና ማስተካከያ ተደርጎ በቤተ ክርስቲያን ያሉ ብዙ ሰዎችን አውቃለሁ። ብፁዓን ሊቃነ ጳጳሳት በየአገረ ስብከታቸው የሚቀበሉና የሚያስተናግዷቸው እንዳሉ ማውቅ ነበር። ለእኔ የተደረገው የይቅርታ መልስም አንድ ጉልህ ማረጋገጫ ነው። ቅዱስ ሲኖዶስ የኔን ጉዳይ ያየበትን ጥንቃቄ የተሞላበት ርኅራኄ ያልተለየው የሚቀበል እንጂ የማይገፋ አያያዝ አይቼ በቤተ ክርስቲያን በጣም ተደሰትኩ። እንደገና እየተማርኳት፣ እያወቅኳት፣ እያመንኳት፣ እየኖርኳት እንደሆነ ገባኝ። ይህ ስሜትና ፍቅር አዲስ ኃይል ነው። የበለጠ ለመውደድ ለማገልገልና ለመካስ እንድነሳሳም ጉልበት ይሆነኛል። መንፈሳዊ ኃይል የሚታደሰው እንዲህ ባለ ፍቅርና ርኅራኄ ነው። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስን ውሳኔ የገለጡበት መንገድም እኔም ብቻ ሳይሆን ምሳሌነቱን አይተው ወደ ቤተ ክርስቲያን ለሚመጡ ልጆቿ አስተማሪና የሚያበረታ ነው። እንግዲህ ቤተ ክርስቲያንን መክሰስ ይብቃ፣ ቤተ ክርስቲያንን ማዋረድና ማዳከም ይብቃ፣ ልጅነትና ስሜታዊነት ይብቃ፣ የስውር ተልእኮ ማስፈጸሚያ መሆን ይብቃ፣ ቤተ ክርስቲያንን ለጠላት ተንኮል አሳልፎ መስጠት ይብቃ፣ ፍቅርና አክብሮት በጎደለው አካሄድ መሳደብ ይብቃ፣ የማናውቀውንና ያላየነውን ሁሉ በቤተ ክርስቲያን ስም እየተናገሩ መሸቀል ይብቃ፣ መርጌቶችንና መነኮሳትን ከቤተ ክርስቲያን እንዲለዩና ባልሆነ ትምህርት ተጠምደው እንዲጎዱ ማድረግ ይብቃ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእግዚአብሔርን መንግስት ለመውረስ የሚያስችል በቂ ትምህርትና እምነት አላት። ይህንንም ኢትዮጵያ አስቀድሞ ከተቀበለችው ብሉይ ኪዳን ጋር ከዘመነ ሐዋርያት ጀምሮ ፍጹም የሆነው አዲስ ኪዳንን ተቀብላ እስከ ዛሬ ስታስተምር የኖረች ናት። ያላትን ትምህርት ባናውቆም እንኳን እንደሌላት አድርገን በመካድ ሐሰት አንናገር ይብቃ። እግዚአብሔር ሰላም ከእናንተ ጋር ይሁን ብለው ሊቁ ሐሳባቸውን አጠናቀዋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ ቢቢሲና ማህበራዊ